ሰላም ምርጦች እንደናችሁልኝ ፍትፈታችን ከች ብላለች አሽሩካ ነኝ በዚህ ቪዲዮ ጀላችሁ የመጣሁት ከሰሞኑ አወዛጋቢ ተባለው ሽልማት የህፃና መጥፋትና የኩላሪት መሰረቅ የሚል አንዳንድ ነገሮች እየተሰሙ ነው እሱንም አስቃኛችኋለሁ ቲክቶክ ዘና ፈታ ያለን መረጃዎች ወደ እናንተ ማድረስ ይሆናል ማለት ነው ይመቻችሁ መልካም ቆይታ ይሁንላችሁ ቆይ ሁሉን ነገር ከመጀመሪያ በፊት እኔ ቆይ የሚገርመኝ ነገር ጭራሽ ዘካርያስ የበጓድራጎት የማማዝናሽን ለጥርቅም አርጋቹ ለዘጉት ነበር ተባለ በጣም የገረመኝ ጉዳይ ነው ያው ሰሞኑን ስላልነበርኩ ይሄን ጉዳይ አላወራውበትም እና በጣም ነው ያሳዘነኝ ስሰማ ይሄን ጉዳይ የሚገርም ነው እንዴ ሰው መልካም ነገር እንኳን ከሰውን አስተባብሮ ለሰው መልካም ነገር መስራት ይሄ ወንጀል ይሆናል ምንም እንዲያው ከማስጠየቅ ይልቅ ይሄ ጉዳይ የሚያሸልም ነበር እኮ መሆን ያለበት አይ አሽሩካ ነገሩ ተፈቷል አሁን አመታታጋጋል አይ ለማጋጋል ሳይሆን መስመር አለበት በቀይ መስመር ማለት ነው እንዴው ቢቻል ቢቻል እነዚህ ልጆች እኮ አስተባብረው ወዲያ ብለው መኪና ገዝተዋል እና በዚህ ላይ ጨምረው ሰፋ አድርጋችሁ ስሩ ተብሎ መኪና ተሰጥቷቸው ቦታ ተሰጥቷቸው ስሩ ይባላል እንጂ ይሄ ጭራሽ መቆንጠጥ መነካካት ምንም ተገቢ ነገር አይደለም እንዴው ቢዘጋም ወደፊቱም ጥንቃቄ መደረግ ያለበት ነገር ነው ቦነስ ሶሻል ሚዲያ ላይ በበጎ አድራጎት ከመናቃቸው መካከል ዘካርያስ ያው ይሄ ጻሃየ ሞቀው ነው እንግዲህ አምፖል የሞቀው ማለት አለብን እንዴ እኔ እንጃ እሱ ነገር ከተቀየረ ነገሩን ኮሜንት ላይ ፖለቲከኞች በዚያን ጋጣሚ መናገር ምፈልገው ደግም ይደጋግሜ ዘካርያስና ጓደኞቹ ንስር በጎ አድራጎት እየሰራችሁ ያላችሁት ነገር በጣም ደስ የሚል ነው በርቱ ስለምትሰጡት መልካም አገልግሎት ሁሉ ከልብ ከልብ አመሰግናለሁ እንደ አንድ ወገን እንደ አንድ ስራችሁ እንደሚመለከት ሰው ያው አሁን ላይ ለማጋጋል ሳይሆን እንዲያው ከመጀመሪያው ዘካርያስ ዩቲዩብ ቻናል ሳይከፍት በፊት የነበረው አገልግሎት ጀምሮ አድናቂው ነኝ ላይክ የምሰጠው ነኝ ስለዚህ ይሄ ነገር ምንም ጥርጥር የለውም 1000% ነው ስራውን የምደግፈው በመልካም አገልግሎት ያለው ነገር በርታ ቀጠለበት ከጎን ነን አለ ለማለት ነው አ የላቱ ፍትፈታችን ከዱቄት ይጀምራል እስቲ እንመልከተው ሰርግ ነው የተነነ ባይታወቀም እንደዛ አይነት ያው የሰርግ እንት ላይ ነው ባህላዊ ነገር ነው እንዳይባል ያው ሜካፕ ነገር ነው የተቀባጩ ዘይጋርም ነው ብቻ ዘንድሮ ፈጣ ብለው ቆማለ በቃ መስፈላተ መና ገባቹ እንደፈለኩት ብላ ነው እንግዲህ ኢትዮጵያዊ እንደማላክ ተላንቺ ሆነ አ ብዙ አሉ ከነዛው አሽሩካ ነው ያው አክተርም ባይሆኑ አርቲስቶች ጋር ይመደባል አሽሩካ ነው አላለችም ሁሉም ያገራችን አርቲስቶች አማላዮች ናቸው ማን ይማንዲላ ማንደላው ማንደላ ያማልቀኔው ነው የሚባለው ማንደላ አቤት ፈታው ለኮ ነው አይ ነው ነው በደንብ ያዩት እንዴ በጣም ወፍራ ምን አይደል መላጣ ከመሆን ሻው አይ ነው በቃ አንድ ላንድ መላጣ ከመሆን ያው ወፍራ መሆን ይሻላል ሰላም ጌጤ ነኝ ወንዶች ጉዶነናል ወንዶች እያያችሁ ጉዶነናል ተመልከቱ እንግዲህ የመቀመጫ ስነል ጭራሽ ደሞ ይሄንን ጸጉር ያሰራቹ ግን እንደዚህ ያረጉ በቃ ኔ ራሱ በእውነት 87 ወንድ ነው ለከፈኝ ማንንም እንዳለ መላጦች ናቸው ሴቶች እዩት ወይኔ ጉዴ ፈዳ እዩት ወይኔ እንደዛ አረ በስማ ኮሃላ ያለ ከችኳ የበለጠ እሱ ነው ቺክ የሆነው ማለት ነው ሲታይ እንግዲህ እንደዚህ ያን ነገር መጥቷል ከባድ ነው በቃ አንዳንዴ እኮ የሴቶች ህይወት ቀላል ነው በቃ ያገጠም ታረግና ተንቀሳቀሻለሽ ኳላም ገጠም አርገሽ ተንቀሳቀሻለሽ አይደለም በቃ እንጃ መነቻ ሆድፍጆ ነው የሚባለው ይማቻቹ
ከተማቻችሁ እናንተ ደስ ካላችሁ እንግዲህ ቀጥሉበት። የህፃናት የልጆች መጥፋትና የኩላሊት ጉዳይ እየተገናኘ ነው። በጣም አሳሳቢ ጉዳይ ነው። በተለያየ ጊዜ ሶሻል ሚዲያ ላይም ብዙ እንሰማለን ህፃናት እየጠፉ ነው፣ ልጆች እየጠፉ ነው ምናምን የሚል ነገር። ይሄ ግን ጥንቃቄ የሚያስፈልግ ጉዳይ ላይ የደረሰን ይመስለኛል። ከዚህ ጋር በተያያዘ አርቲስት ጸደኒያ ገብረ ማርቆስ አንድ ነገር ሶሻል ሚዲያ ላይ አጋርታ ነበር። ይሄ ማነጋጋሪ ጉዳይ ሆኖ ነበር። ነዳጅ ለመቅዳት በተሰለፍንበት በጠራራው ቀን በጠዋቱ ልጅ ሰርቆ ነው አቆሙት የሚል ድምጽ ሰማን ማለት ነው። እንግዲህ ስልክ ሰርቆ ነው ያዙት ነበር። አሁን እንግዲህ ልጅ ሰርቆ ነው ያዙት የሚባል ነገር ይሄ በጣም የሚከብድ ነገር ነውና እናት ኳላ ልጄን እያለች ስትከተል ነበር ተብሏል። ተደናቅጠን በመኪና ለመከታተል ሞከርን ትላለች። መኪናው ላይ ደርሰው የተጠረጠረው መኪና ሲፈተሽ እንግዲህ ልጅ አልተገኘም። ነገር ግን ምናልባት ያው ፈርቶ አውርዷታል የሚል ሀሳቧን ሰንዝራለች። እና ግን በዛን ሰዓት ያው ግራ ገብቷቸው መልሱ ምን እንደሆነ ባውቅም ልጅ ለምንድን ነው የሚሰረቀው ብዬ ጠየቅኩ ትላለች። ሁሉም ተመሳሳይ መልስ ሰጡኝ። ኩላሊት ለመውሰድ ነዋ አሉኝ ትላለች ማለት ነው። እና እንደዚህ አይነት ነገር እየተወራ ነው፣ ህፃናት እየተሰረቁ ያሉት ከዚህ ጋር በተያያዘ ነው የሚል አይነት ነገር እየተወራ ነው። በጣም የሚያስደነግጥና አሳሳቢ የሆነ ነገር ነው። እና ይህን አጋጣሚ ከተመለከተች በኋላ ጸደኒያ የተለያዩ ጥያቄዎችን ጠይቃለች። ተገቢም ነው ብዬ አስባለሁ። ነገሮችን በቀላሉ እንደዚህ የምናልፋቸው ነገሮች ናቸው ነገ ተጠራቅመው ትልቅ ችግር የሚፈጥሩት። እና እሷ እያለች ያለችው ምናልባት ልጆች ይሰረቃሉ፣ ከዛ የህክምና እርዳታ ጋር የተያያዘ ሊሆን ይችላል፣ ከዛም ኩላሊት ይወሰዳል፣ በቀዶ ጥገና ይነቀላል። ስለዚህ እዚህ ጉዳይ ላይ ሌባም፣ ባለሙያም፣ የህክምና ተቋምም ይሳተፉበታል ማለት ነው የሚል ጥያቄዋን አስፍራለች። እና ይሄ ጉዳይም የተፈጸመው ለማንኛውም ሰፈሩ ሀያት በሻሌ አራብሳ ጋር ነው የሚል ነገር አስፍራለች። አርቲስቷ እንግዲህ ገጠመኛን በዚህ መልኩ ሶሻል ሚዲያው ላይ አስቀምጣለች ማለት ነው። ያው ይሄ ነገር በመረጃ አስደግፌ ለመናገር እኔ አልችልም። ምን እየተፈጠረ ነው? እንደዚህ አይነት ነገሮች እውነት አለ ወይ? እንደዚህ አይነት ነገሮች እውነት እየተፈጠሩ ነው ወይ የሚለውን ለመናገር እንደዚሁም ደግሞ ተቋማትና የህክምና ባለሙያዎች የተገናኘ ነገር እየተፈጸመ ነው ወይ የሚለውን ለማውራት አሁን ላይ ምንችልበት ደረጃ አይደለንም። ምክንያቱም ጥናት ይፈልጋል። ይህን ነገር የሚመለከተው አካልም ትኩረት ሰጥቶ ተከታትሎት በመረጃ ደረጃ በደንብ መጠናትና መታየት ያለበት ነገር ነው። ስለዚህ ከመሬት ተነስተን እነንተና የተሳተፉበት ነው እነዚህ አካላት አሉበት ማለት ከባድ ነው የሚሆነው። ብዙ ነገር እንደ መስማታችን ከህክምናው ጋር በተያያዘ በእርግጥ የህክምና ሙያቸውን አክብረው ለወገናቸው ራሳቸውን ሰጥተው ሪሶርስ እንኳን በማይበቃበት ሁኔታ ራሳቸውን አሳልፈው የሚሰጡ የህክምና ባለሙያዎች እንዳሉ የምናውቀው ጉዳይ ነው፣ የታወቀ ጉዳይ ነው። ከዛ ባሻገር ደግሞ የሙያቸውን ማያከብሩ ለገንዘብና ለጥቅማ ጥቅም የሚኖሩ ሰዎችም እንዳሉ የሚታወቅ ነው። ስለዚህ እንደዚህ አይነት ነገሮች እውነት ሊሆኑ ይችላሉ አናቅም። መረጃዎችን በስርዓት መጠበቅ አለብን። ነገር ግን ይሄ የህፃናት መጥፋት ጥንቃቄ ብታደርጉ፣ ወላጆች ልጆቻችሁ በሚንቀሳቀሱበት ሰዓት ተገቢው ክትትል ብታደርጉ ጥሩ ነው የሚል አመለካከት አለኝ። ይሄ እንግዲህ ለጥንቃቄ መልእክት እንዲሆናችሁ ነው። እንግዲህ ህብረተሰቡ ውስጥ ለውስጥ እያወራውን ያለውን ነገር ደግሞ የሚመለከተው አካል መከታተል አለበት። እንደ ሚዲያ እኔም ይሄ ነገር አሳሳቢ መሆኑን መግለጽ እፈልጋለሁ ማለት ነው። ሰሞኑን ከተከሰቱ ጉዳዮች በጠቅላይ ሚኒስትር አብይ አህመድ አብቹ አማካኝነት ለባለሙያዎች እውቅና መሰጠቱ ነው። ሀገራችን ታመሰግናችኋለች የሚል አንጋፋ የተባሉ ባለሙያዎች ሽልማት ተሰጥቷቸዋል ወይ እውቅና ተሰጥቷቸዋል። ይህ እውቅና በአንድ በኩል የተመሰገነ ጥሩ ነው የተባለ ሲሆን፣ በሌላ በኩል ደግሞ አደናጋሪ አወዛጋቢም ነው የሚል ነገር ተነስቶበት እዚህ 157 ባለሙያዎች እንግዲህ የሌለ በቃ የሌለ የለም ቢባል ይሻላል ትላልቅ ከሚባሉ አንጋፋ ባለሙያዎች ውስጥ ይሄ ነገር ደስ የሚል ነው፣ መመሰጋገን ነው። እንደዚህ አይነት ትላልቅ ቦታ ላይ የሚገኙ ሰዎች እናመሰግናቸዋለን ማለት መልመዱ ጥሩ ነገር ነው። እና ከዛ ባሻገር ግን ሶስት ጉዳዮች አነጋጋሪ ሆነዋል ሶሻል ሚዲያው ላይ። የመጀመሪያው ይሄንን ነገር ለማድረግ አሁን ጊዜው ነው ወይ? ምክንያቱም በሀገራችን በዚህም በዛ ተፋፍና ባለችበት ሀገር ውስጥም ሁኔታው ብዙም ደስ የሚል ነገር በሌለበት ሁኔታ
ይሄንን ሹር ጉድ ምናምን ማድረጉ ጥሩ ነው ወይ የሚል ጥያቄ ተነስተዋል። ይሄ ማከራካሪ ብዙዎች የተቃወሙ ሰዎች አሉ። በሌላ በኩል ደግሞ አነጋጋሪ ሆነው ይሄ ነገር ሲነሳ ቴዲ አፍሮስ ጂጂስ ብዙ አይነት ኮሜንት የሰጡ ሰዎች አሉ። ከኮሜንታተሮች ሰመረ ባሪያው እንደዚህ ይላል፣ ኦቅናው ጅግ ማለፊያ ነው ደስ የሚለው ነገር ግን ምን ነው ጎደሉ ያልኳቸው ከያኒያን አሉ። ይሁኔ በላይ፣ ሽመቤ ዱባለ፣ አሰፉ ደባልቂ፣ ሻምበል በላይነ፣ ኤልያስ ተባባል እነዚህ ተረስተዋል ባይ ነው። እንግዲህ ከስር ደግሞ ሄለን ሳንቾም ተረስተዋል ትላለች። ማምደሬኮ የሚገርበኝ ነገር አረጓል። አሁ ቀጣዩ ትውልድ ህጻናት ምናምን ሄዳችሁ ብጠይቋቸው ሳንቾ ይመቻቸዋል። ምናልባት ሀውልቱላ ሊያቆሙለት ይችላሉ ለሳንቾ በሚቀጥለው ትውልድ ላይ። አዎ እንዴ የታለ ቴዲ ለምን አይሸለምም? እነ ጂጂ ይሸለሙ እንጂ እነሱ ቢሸለሙ ጥሩ ነው እንዴ። እኛ ቀር ብሎናል፣ በቃ ሰላማዊ ሰልፍ ልንወጣ ነው፣ ሰላማዊ ሰልፍ ይፈቀድልን እየተባለ ነው። እንግዲህ ብዙ የሰሩ ሰዎች አሉና ብዙዎች ለምን አልተሸለሙም? ጥሩ ነው። እንዲያውም እኔ ብዙ ጊዜ የሚጠበቀው ለምንድን ነው እንትና ከእንትና ብሔር ስለሆነ ለምን ተሸለመ፣ እንትና ከምን ብሔር ስለሆነ ለምን ተሸለመ ነው። እንዲያው ትንሽ በዚች ላይ ሰው ንቃተ ህሊና አሳድሯል ማለት ነው። አንድ ስቴፕ ሄዶ እንዲያው ብዙ ሰዎች መሸለም አለባቸው ማባሉ እንዲያውም ጥሩ ሀሳብ ነው። በሚቀጥለው ለምን የወጣቶቹ ደግሞ ለምን አይሸለሙ? ይሸለሙ ወይ እውቅና ይሰጣቸውና። ሶስተኛው እንግዲህ አነጋጋሪ የነበረው የንዋይ ደበበ አስተያየት ነው። ሁሉም ነዋይ በስራዎቹ በጥበብ ከፍታ የተቀመጠ ነው። ያው እንደዚህ አይነት የሚሰጣቸው አስተያየቶች ደግሞ አነጋጋሪ ይሆናሉ። እንደዛ ነው እንግዲህ። አንዴ እዚህ ሀገር እኮ መሸላለም፣ መመሰጋገን ምናምን እኮ በጣም ታች ያለ ነገር። እንኳን ደስ አላችሁ የምንወዳቸው የምናከብራቸው የጥበብ ባለሙያዎች መስገናቸው፣ ትኩረት ማግኘታቸው ማንም የሚጠላ ያለ አይመስለኝም። ምርጦች የዛሬው ፈትፈታ ይህን ይመስል ነበረ። ምርጫ ስላደረጋችሁን ሰታላችሁን ከልብ አመሰግናለሁ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲገጥማችሁ ምኞቴ ነው። ከፍትፈታው ጋር አሽሩካ ነበርኩኝ። በሚቀጥለው አዝናኝን አስተማሪ ፕሮግራሞች እንገናኛለን።